بقلبونا بحلال منجد كفبلن بمتغاغز بحلاچن شكمن تغارتن بتسمارانبت هولو متتمامنن جنبتن لفلقنو علاما استمامان يماراج هونن بتغات ياترفنون بغارا يمنغارابت سلاماوي دنياچن سينكي إيسان نو سينكي إيسان يشريا يفاينانس مرهوچن مسرت يادرغا كولن نصاي بانك اغلغلوت بوديا يتقماچ حساب بأمانة بشيك تنكساك عشي ساب يمدارة بايكو تبانا ينفستمنت بغزي قدب تكماشي سابوج يمرابها يفاينانسينغ اغل قلوت بفلقو تاماراج متاو كسينكي إيسان غاريس رو سينكي إيسان كولن نسعي بانك اغل قلوت سينكي بانك باندنت ودسكيت سينكي بانك في سبورت زيغة باقراجن سلونا نامسة جنالن اندامنو لا تشوال تملكا چوچاچن كيتيبيا تلوفيجن إساوتوني سبورت زينا أثليت غوتيتوم غبرسلاسي بغوانا ماراثون مرت ساعة لماس مزجب ندم تروت أساوكش. بنقولت بجابان ناقوي بمكهدو يماراثون ودرلاي يمت ساعة فو أثليتوا غوتيتوم غبرسلاسي بمدركو يراسوان مرت ساعةنا يبوتونا ديسك بروس لماس مزجب ندم تروت أم يفادر قالج. كولتانت بفيت ولت تسراس من تسران بمرت يقل مرت ساعة ناس مزجب بتشو غوتيتوم يا يروني تانا رجاني ميافتون أثليتوا تروكونو ولت ساعة كسراس من بتهش لمات أنا كك روت عليهم بلالج. بورغون يالا ماتريك شامبيون ايورك ببودابست دغمو يبر ميداليون ياسمزغبچو اتليتوا كشامبيونو بوهالا يمجمريا وردرون يمتادرغم يهونال بوردرو باهرينا يتوا تشبيت چومبانا كينا يتوا فيولا تشيبتو يغوتيتوم طنكارا تفوكاكاريوچ يهونالوم تبلوال ኢትዮጵያ ብሔራዊ ቡድን ከሌሴቶቻው ያቋም መልከያ ጨዋታውን እንደሚያደርግ ኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። ዋሊያዎቹ ከሌሴቶ ብሔራዊ ቡድን ጋር ሁለት ጨዋታዎችን ያደርጋሉም ተብሏል። ያቋም መልከያ ጨዋታው በኢትዮጵያ እንደሚካሄድም ይፋ ተደርጓል። ከቀጣይ ሳምንት ጀምሮ የፊፋ ኢንተርናሽናል ጨዋታዎች ወቅት በመሆኑ ታላላቅ አውሮፓ ሊጎች ጭምር የማይደረጉ ሲሆን በዚሁ የፊፋ ካላንደር መሰረት መርሃ ግብሩ የሚከወንም ይሆናል። የመጀመሪያው ጨዋታ መጋቢት 12 ሁለተኛው ጨዋታ ደግሞ መጋቢት 15 ቀን በኢትዮጵያ እንደሚካሄድ ኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። በ17ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ትላንት በተደረጉ ጨዋታዎች አዳማ ከተማ ከወላይታ ዲቻ አንዳቻ ተለያይቷል። 10 ሰዓት ላይ በድሬዳዋ ስቴዲየም በተደረገው ጨዋታ ወላይታ ዲቻ በስራት በቀለ ባስቆጥራት ግብ እስከ 90ኛው ደቂቃ መምራት ቢችልም ጨዋታውን ማሸነፍ አልቻለም። ሙሴ ክሮስ በባከነ ሰዓት ያዳማ ከተማን ያቻነት ግብ ከመረባ ሰርፏል። ሁለቱም ቡድኖች ካለፉት አራት ተከታታይ ጨዋታዎች አንዱን ማሸነፍ ያልቻሉ ሲሆን አዳማ በ24 ነጥብ 7ኛ ደረጃ ላይ ሲቀመጥ ወላይታ ዲቻ ደግሞ በ1 ነጥብ ዝቅ ብሎ ተከታዩን ደረጃ ይዟል። ምሽት አንድ ሰዓት ላይ ሲዳማ ቡና ከወልቂጤ ከተማ የተገናኙበት ጨዋታ ደግሞ ግብ ሳይቆጠርበት 0-0 ተጠናቋል። በውድድራመቱ ሁለት ጨዋታዎችን ብቻ ያሸነፈው ወልቂጤ ከተማ በሊጉ ለመቆየት እየታገለ ሲሆን በ11 ነጥብ 15ኛ ደረጃ ላይ ተቀምጧል። የመርሃ ግብሩ አካል የሆኑ ጨዋታዎች ዛሬም ቀጥለው ሲካሄዱ 10 ሰዓት ላይ ቅዱስ ጊዮርጊስ ከሃምበርቾ ድራም ይገናኛሉ። ምሽት አንድ ሰዓት ላይ ደግሞ ፋሲል ከነማ በውጤት ቀውስ ውስጥ ከሚገኙ ኢትዮጵያ መድን ጋር ጨዋታውን ያከናውናል። የአዲስ አበባ ዩኒቨርሲቲ የስፖርት ፌስቲቫል ትላንት በይፋ ተጀምሯል። ለ15 ቀናት በሚቆየው ውድድር የዩኒቨርሲቲው 12 ኮሌጆች በአምስት የስፖርት አይነቶች ይፎካከራሉ ተብሏል። ደግነት መኩሪያ ተጨማሪ ዘገባ አለው። የአዲስ አበባ ዩኒቨርሲቲ ስፖርት ፌስቲቫል ከተቋረጠ ከ10 አመታት በኋላ ዳግም ትላንት በይፋ ተጀምሯል። ራስ ገዝ የሆነው የአዲስ አበባ ዩኒቨርሲቲ ከአዲስ አበባ ወጣቶችና ስፖርት ቢሮ ጋር በመተባበር ያዘጋጀው ፌስቲቫል ስፖርት ለሰላምና ለአንድነት በሚል መሪ ቃል ትላንት በ6 ኪሎ ግቢ በድምቀት ሲጀመር የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዶክተር ሳሙኤል ክፍሌ የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀንና ሌሎችም እንግዶች በቦታው ተገኝተው ውድድሩን አስጀምሯል። ስፖርት ፌስቲቫሉ ምትወዳደሩበት ግን ሁላችሁ ምታሸንፉበት ነው። ምታሸንፉት ስፖርት ከመደበኛው የመማር ማስተማራችሁ በተጨማሪ እርስ በርስ እንድትተዋወቁ ጤናችሁን እንድትጠብቁ ከሁሉ በላይ ቀደም እንዳያችሁት የኢትዮጵያ ጸጋዎችና ቀለሞች ምን እንደሚመስሉ ምታደንቁበት ይሆናል። በሚቀጥሉት 15 ቀናት ይሄንን በእናንተም ይደምቀውን የስፖርት ፌስቲቫል ሁሉም የስፖርት ቤተሰብ ዩኒቨርሲቲያችን ማብረሰብ እየተገኘ እንደሚደግፉ እንደሚያበረታቷችሁ በመጨረሻ ሁላችሁም አሸናፊ የምትሆኑበት ስፖርት ፌስቲቫል የደመቀ ስኬታማ እንደሚሆን በጽኑ አምናለሁ።
በዩኒቨርሲቲው የሚገኙ 12 ኮሌጆችም በአምስት የስፖርት አይነቶች ለቀጣይ 15 ቀናት በሚፎካከሩበት ውድድር ትላንት በመክፈቻው ዕለት በወንዶች እግር ኳስና የ100 ሜትር የማጣሪያ ውድድሮች የተደረጉ ሲሆን በወንዶች እግር ኳስ ኮሜርስ 4 ኪሎ ግቢን 3 ለ1 አሸንፏል። አዲስ አበባ ዩኒቨርሲቲ ከትምርቱ ጎን ለጎን በተለያዩ የስፖርት አይነቶች የተለያዩ ክለቦች ያሉት ሲሆን ተማሪዎች በስፖርቱ ያላቸውን ተሳትፎም እንዲያጠናክሩ ፌስቲቫሉ ትልቅ ጥቅም እንዳለው የአዲስ አበባ ዩኒቨርሲቲ የተማሪዎች ዲን ዶክተር ሽብሩ ተመስገን ተናግረዋል። አዲስ አበባ ዩኒቨርሲቲ የተለያዩ ክለባት አሉ። በአገር አቀፍ ደረጃም በከተማም ደረጃም መስተታተፉት እነዚህ ክለባት ውስጥ ከዩኒቨርሲቲ ውጭ የሚያሉ አባላት ነበሩበት። አንዱ ይሄን ስፖርት እንድናካሄድ ያደረግነው አንድ ተማሪዎች በክለባት በመሳተፍ እድላቸውን እንዲያሳድጉ፣ በሃይ ስኩል ደረጃ በሌላ ቦታ በፕሮጀክት ሲሰሩ የነበሩ ተማሪዎች ዩኒቨርሲቲ በመግባታቸው ይሄን ኢንተረስታቸው ሉዝ እንዳያደርጉ ከመማር ማስተማር ጎን ይሄን እድል ለመፍጠር ነው። ተማሪዎችም ከትምርት ጎን ለጎን የርስ በርስ ግንኙነታቸውን ለማጠናከር የስፖርት ፌስቲቫሉ ትልቅ ጥቅም እንዳለው ተሳታፊዎቹ ተናግረዋል። ከብዙ ጊዜያት በኋላ መጀመሩ ይሄ ስፖርት በጣም ጥሩ ነገር ነው ብዬ አስባለሁ። ምክንያቱም ተማሪዎች ትምርት ላይ ብቻ መሆን የለበትም። በዛ ላይ እንደዚህ አይነት ከትምርት ውጭ ያሉ አክቲቪቲዎች በሚኖሩበት ጊዜ ተማሪዎች እርስ በርስ ያለን መከባበርና መዋደድ ይበልጣል። ትምርቱ ጎን ለጎን እንደዚህ አይነት የስፖርት ፌስቲቫሎች መዘጋጀታቸው አንደኛ ተማሪው ያለውን ግንኙነት ያጠናክራል። በዛው ላይ ስፖርቱ እንግዲህ እንደምናየው ለሰላምና ለአንድነት በሚል መሪ ቃል ነው እየተከበረ ያለ። ይሄ ራሱ አንድ ትልቅ ነገር ነው። ስለዚህ ይሄ ስፖርት ከተማሪው ከትምርቱ ጎን ለጎን የሚደረገው ነገር ለተማሪውም ጥሩ ነገር ነው። አንደኛ ለግቢውም ለመታወቅ እርስ በርስ ለመገናኘት ያለው ነገር በጣም ለኛም ለወደፊትም ለሚመጡ ተማሪዎች ጥሩ ነው ያስባለሁ። ወደ ውጭ ዜናዎች